እንግዲ ከዛ በኋላ ነው መጥቶ እግዚአብሔር ደግሞ አዳም አዳም ወዴት ነህ ያለ አይደለም እንዴ? ስለዚህ እዩ ክርስቲያኖች አስተውላችሁ ስሙ። እጸበለስን እንደበላ በመብላቱ ምክንያት በህይወቱ የደረሰበት በሙሉ በግዕዝ ንዴተ ህላዌ የባህሪ መጎስቆል ይባላል ማለት ነው። ጸጋው ተገፈፈው፣ ልጅነቱ ተነሳው፣ ራቁቱ መሆኑን ማወቁ፣ መደንገጥ፣ መሸማቀቅ፣ ማፈር፣ መደበቅ በሙሉ በመብላቱ ምክንያት የገጠሙት ናቸው። ተመልከቱ፣ አንድ ሰው በዚህ ምድር ላይ ጤነኛ ምግብ ሲመገብ የሚሰማው ደስታ አለ። ከባድ መርዝ ሲበላ ደግሞ በመብላቱ ምክንያት በሰውነቱ የሚከሰት ነገር አለ አይደለም? ልክ እንደዚያ እጸበለስ መርዛማ ሆና አይደለም አዳም እንደዛ አይሆንም። ገብቷችሁ አይደለም? አንድ ሰው መርዝ ሲበላ የመርዙ ተጽዕኖ በሰውነቱ እንደሚከሰተው እጸበለስ በተፈጥሯ አዳምን እንደዛ የማድረግ ኃይል ኖሯት አይደለም እንደዛ ያደረገው። አዳምን እንደዚያ ያደረገው ኃጢአት ነው መሳቱ ነው። ገብቷችሁ አይደለም? ስለዚህ ተመልከቱ፣ ያ የባህሪ መጎስቆል ይባላል። ባህሪው ጎስቆለ፣ ጸጋው ተገፈፈ፣ ሰላሙን፣ ክብሩን፣ ልጅነቱን በሙሉ አጣ። ይሄ በሙሉ ንዴተ ህላዌ ይባላል፣ ወይም የባህሪ መጎስቆል ይባላል። እየተብራራ ብዙ መንገድ ይገለጻል። ከዚያ በኋላ ደግሞ አዳም ወዴት ነህ ካለ በኋላ አምላካችን ካነጋገረው በኋላ ደግሞ ረገመው። ይሄ ደግሞ መርገም ይባላል፣ ተረገመ። ስለዚህ ስለተረገመ ስለ እሱ መሬት ሁሉ ተረግማለች አይደለም እንዴ? እባብ ተረግሟል፣ ሔዋን ተረግማለች፣ ራሱ ተረግሟል። ይሄ መርገም ይባላል። አሁን ስለመቤታችን መርገመ ስጋ መርገመ ነፍስ የሌለባት በረከተ ስጋ በረከተ ነፍስ እያማለደች የምታሰጥ ስንል አዳም በኃጢአቱ ምክንያት ሁለት ነገር ነው የገጠመው ምንለው በዚህ ነው። ሁለት ነገር፣ አንደኛ ከመርገም በፊት ያለው፣ ሁለተኛ ራሱ መርገሙ። እነዚህ ሁለት ነገሮች አዳምን በራሱ ስሙር የሆነ ወይም እግዚአብሔር የሚቀበለውና እርሱ ወደ ቀደመ ክብሩ የሚመልስ መስዋዕት እንዳያቀርብ አድርጎታል። ስላደረገው አዳምን ተክቶ ስለ አዳም ይህንን ማቅረብ የሚችል አካል ያስፈልገው ነበር። ለዚህ ነው በብሉይ ኪዳን እግዚአብሔር ለአዳም እና ለልጆቹ በሙሉ ስለ እነርሱ መስዋዕት ሆኖ የሚቀርበው ሌላ ያደረገው፣ በግ አደረገው፣ ፍየል አደረገው፣ ጊደር አደረገው፣ የረዱ ግልገል አደረገው። ከዚያ በኋላ ደግሞ ምን አደረገው? የእህል ቁርባን አደረገው። አይደለም ግን እህሉ ቂጣው ተጋግሮ እሸቱ ይመጣል፣ በኩራቱ ይመጣል። ለምን? እሱ ራሱ ስለ ራሱ መስዋዕት መሆን አይችልም። ስለማይችል መግቢያችንም ላይ ተናግሬያለሁ። ይሄንን የመዝሙር መሳሪያዎችን ሳነሳ አይችልም። ባህሪ ጎስቁሏል። ስለጎሰቆለ ስለተረገመ የእሱ ሰውነት ንጹህ አይደለም፣ ጉስቁል ነው። መቤታችን የምንመካባት ለዚህ ነው። እያችሁ የእሷ ሰውነት ስጋ ነፍስ የነሳበት የተዋሃደበት ንጹህ ሆኖ ለሁላችን ቤዛዊት ምን ሁላችንን ተክታ ያ ንጹህ ሰውነት ይዛ የተገኘች እመቤታችን ቅድስት ድንግል ማርያም ናት። ስለ እሷ ለመግባት አይደለም አሁን ጉዳይ፣ ግን ቤዛ ነው የሚለው እንድንረዳ ነው። ስለዚህ ተመልከቱ፣ እንስሳው በሙሉ ምንም ማዋቲ ሙት ስለ ራሱ ምን እንደሆነ የማያውቅ ስለ ራሱ እንኳን የማያውቅ ሲቀርብ ሞቶ ስጋው ታርዶ ደሙ ፈሶ እንደዚህ ሆኖ የሚቀርብ ቢሆንም ማለት ነው። ግን አሁንም በመስዋዕትነት እሱን ተክቶ ነው። የሰው ልጆችም ደግሞ ካህናት እየሆኑ እየተፈራረቁ ከእነሱ መካከል ተመርጦ እስኪያለው ካህን እየሆነ ቤዛ እየሆነ አሁን ክርስቶስ ሲመጣ ቤዛ ነው ስንል ተመልከቱ፣ መጀመሪያ ሲያስተምረን የኖረ ራሱ በብሉይ ኪዳን በሙሉ እኛ ምን ያህል ብቆት እንዳልሆን እና ለእኛ ከኛ እንስሳው ተሽሎ እንስሳው ሲቀርብልን እንደነበረ ንጹህ ሆኖ ማለት ነው ተቀድሶ እህሉ ሲቀርብልን እንደነበረ ማለት። አሁን ያ ግን ጊዜያዊ ረፍት ነው እንጂ የሚሰጠው አሁንም አዳምን ወደ ቀደመ ክብሩና ወደ ቀደመ ልጅነቱ ሊመልሰው ስላልቻለ ፍጹም ነባቢ የሚናገር ህያው የሆነ ምክንያቱም የእንስሳው መስዋዕት መሆኑ ሙቶ ነው የሚቀርበው ታርዶ ስለሆነ ምውት ነው አይደለም። ህያው የሆነ መስዋዕት ያስፈልገን። ስለዚህ ይህን ሆኖ ለመቅረብ ቤዛ ለመሆን ነው የመጣው ማለት እኛን ተክቶ ስለ እኛ ከእኛ የነሳውን ስጋና ነፍስ በአንድ ላይ ማለት ነው በነፍሱ ህያ ሆኖ ነፍሱ ከስጋው ተለይታ ሞቶ
መስዋዕት ሆኖ ይቀርብ። እና ይሄ በሙሉ ይሄ ቤዛነት ነው። የቤዛነት ስራ ለማስተዋወስ እንፈልገው ምንድነው? ቤዛነት ስንል ክርስቶስ በተለየ አካሉ ሰው በመሆኑ ምክንያት የመፈጸመልን። ስለዚህ ከጽንስ ጀምሮ ገና ሲጸነስ ጽንስን እየባረከ ነው፣ እያከበረ ነው፣ እየለወጠ ነው። ከዚያ በኋላ ቆራኝነት ርቋል። እና እያንዳንዷ ቤዛነት ናት፣ እኛን ተገብቶ ያደረጋት ናት። ውጤቱ ደግሞ ድህነት ይባላል። እርሱ ስለኛ ቤዛ በመሆኑ ምክንያት እኛ እሱ ቤዛ በመሆኑ ምን እናገኛለን? ድህነት እናገኛለን። ስርየተ ኃጢአት እናገኛለን። በረከተ ስጋ እናገኛለን። ልጅነታችን ይመለስልናል። ክብራችን ይመለስልናል። ሰላማችን ይመለስ። ይሄ በሙሉ ድህነት ነው። ውጤቱ እኛ የምናገኘው ውጤት ነው። ልክ አዳም በመብላቱ ምክንያት መብላቱ ድርጊት ነው አይደል? ነው ብለናል። በመብላቱ ምክንያት ደግሞ የገጠመው ብለናል አይደለም? መርገም እና ንዴት የለም። ልክ እንዲሁ ክርስቶስ ሰው በመሆኑ ምክንያት ለእኛ ቤዛ ነው። ሰው ሆኖ ያደረገው በሙሉ ቤዛ ነው። ውጤቱ ደግሞ ለእኛ ድህነት፣ ጽድቅ፣ ክብር፣ ልጅነት፣ ያጣነውን ሁሉ መልሶ ማግኘት ነው። እና ይሄ መስዋዕት ግን አንድ ጊዜ በዕለተ ዓርብ ከቀረበ በኋላ እስከ ዕለተ ምጽአት ለሚነሳው ትውልድ የሚቀርብበት መንገድ ስርዓት ስለሰራ ስላሳየ ለሐዋርያቱ በጸሎተ ሐሙስ እንሆ ይሄ ነገ ለአዲስ ኪዳን ስለ እናንተ የሚቆረሰው ስጋዬ ነው፣ የሚፈሰው የአዲስ ኪዳን ምን ነው ያለ ደሜ ነው። ምክንያቱም የብሉይ ኪዳን ደም በየዕለቱ ይሰዋል። መስዋዕተ ዕለት አለ፣ ጠዋት አንድ በግ፣ ማታ አንድ በግ አይደለም። መስዋዕተ ሰንበት አለ፣ መስዋዕተ ሰርቀ ወርኅ አለ፣ መስዋዕተ አበይት በዓላት አለ። ልክ የደህንነት ቀኑ የፋሲካው የምናምን። አሁን ክርስቶስ ምን አለ? ይሄ የአዲስ ኪዳን ደሜ ነው ማለት የብሉይ ኪዳኖቹን እነዚያን የበጉን የፍየሉን የእህል ቁርባኑን የሚተካው በአዲስ ኪዳን በሙሉ እስከ ዕለተ ምጽአት ሲፈስ የሚኖር እንደዚህ ሆኖ ነው ብሎ በጸሎተ ሐሙስ ስርዓተ ቁርባንን ሰርቶ አሳየ። ስለዚህ ቅዳሴ የምንቀድስበት ዋና ዓላማ ህብስቱንና ወይኑን ስጋውና ደሙ አድርገን ለመለወጥና የሰው ልጆችን ለማዳን የመጀመሪያው ቅዳሴ ዓላማ። ምክንያቱም የአዲስ ኪዳን ደም ይሄ ነው። ህብስቱን ወይኑን አንስቶ ባርኮ ለውጦ ነው ስጋውና ደሙ ያደረገ አይደለም። ስለዚህ የቅዳሴ ዓላማ ማለት ከሰው በኩል የሚቀርበውን ህብስትና ወይን ምን ለማድረግ የሚቀርብ ማለት ነው? ስጋውና ደሙ አድርጎ ለመለወጥ የምንጸልየው ጸሎት፣ የምናመስግነው ምስጋና፣ የምንፈጽመው ስርዓት ነው። ለምን? በጸሎትና በምስጋና ብቻ አልወስነው፣ ሌሎች ስርዓታት አሉ እዛው ካህኑ የሚፈጽማቸው። ዝም ብሎ ምስጋና፣ ዝም ብሎ ጸሎት ብቻ አይደለም። ሌላ ጊዜ እንደምናቀርበው እንደ ሰዓታቱ እንደ ማህሌቱ አይደለም። እንደ ሌሎቹ ጸሎቶች እንደ ምህላው አይደለም። ራሱን የቻለ ስርዓት አለ። ስለዚህ የመጀመሪያው የቅዳሴ ዓላማ ይህን አድርጎ ስብስቱንና ወይኑን ምን ለማድረግ ነው? ስጋውና ምክንያቱም ድህነት ለማግኘት እያንዳንዱ ሰው ስጋዬን የበላ ደሜን የጠጣ ምን አለ ይዘላል ይወታል። ይህን ለማድረግ የመጀመሪያው ቅዳሴ ዓላማ ይሄ ነው። በጣም የሚገርም ነው። ለምንድን ነው በጣም የሚገርመው? ስለለመድነውና ስለምንኖርበት በጣም ላናስተውለው እንችላለን እንጂ ከእኛ በኩል የቀረበ ወይም ብዙ ገበሬዎች ያዘመሩት ስንዴ ወይ ተሰብስቦ ተዘጋጅቶ ቀርቦ ሰዎች ያቀረቡት ነገር በጸሎት ኃይል ተለውጦ የአምላክ ስጋና ደም ሲሆን ማየት በጣም ከባድ ነገር። ከዚህ የሚበልጥ ምን አለ በምድር ላይ? እስኪ አሁን የሆነ ነገር እንደዚህ አይነት ለውጥ፣ ከዚህ የተለየ ለውጥ የሚካሄድበት ምን አለ በምድር ላይ? እስኪ ከዚህ ውጭ ምን አለ? ምንም እኮ ሰው ያቀረበው ህብስት ስጋ አምላክ ይሆነ በዚህ ጊዜ እንዳለመገኘት ያለ ምን በደል አለ? በጣም የሚገርም ቀላል እኳል። እንዴት አንድ ህብስት ወደ ስጋ አምላክነት ይቀየራል? የሚገርማችሁ አንድ ያንኑ ለስጋው ደግሞ የምናቀርበውን ህብስትና ወይ ቤታችን በተን ወደ ሰውነት እንዴት እንደሚቀየር ምን ያህል ጊዜ ፈጅቶ እንደሆነ አናውቅም።
ወደ ሰውነትነት ለመቀየር አይደለም ስን ይሄ ግን በቀዳሴ ከጥፋ ምንም ምን ሳይሆን ስጋ አምላክ ደማ አምላክ ከእንደዚህ ያለ ለዋጭ ከእንደዚህ ያለ አክባሪ ከእንደዚህ አይነት ተአምራት የሚያሳትፍ ጸሎት ወዴት አለ ምስጋና ወዴት አለ በጣም ይደንቃል ቅዳሴን እንዴት እንደማናውቀው ያሳዝነኛል እንዴት እንደማናከብረው በምንም መንገድ ቀላል አይደለም በዚህ ውስጥ ተሳታፊ ሆኖ መገኘት መኖር የሆነ ነገር የሆነ ሲሆን ቆሞ መገኘት ማለት ነው የቅዳሴ ዓላማው በጣም ይገርማል ህብስትና ወይን አድርጎ ስጋ አምላክ ደማ አምላክ አድርጎ ከዛ ተቀብሎ መሄድ በጣም ይደንቃል እግዚአብሔር ለእኛም እንደው ለወገኖቻችን ለህዝበ ክርስቲያን ምስጢሩ እንዲገለጥልን ባውና እና እሱ ነው ራሱ ነው ሄድ የሚያደርገው በእውነቱ በካህኑ በኩል አድርጎ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ አማናዊው ሊቀ ካህናት እሱ ነው የሚፈጽመው እና ከዚሁ ጋር የሚነሱ ጥያቄዎች አሉ አብረን እናያቸዋለን ለምሳሌ አንዳንዶቹ አንዳንድ የሃይማኖት ድርጅቶችን ላቸው ወይም ሃይማኖትን የሚሉ አካላት በቃ የጌታ አራት ነው እንደዚህ እናደርጋለን እንደዚህ መሆን ይችላል ይላሉ ልክ እንደማ ለምን ወዲያው አይሆንም ለምሳሌ ለምን ረጅም ጊዜ እንፈጃለን ህብስቱ ወይኑ ቀርቦ ወዲያው የሆነ ነገር አድርገን ልክ እንደምንበላው ምግብ የሆነ ቡራጅ የሆነ ጸሎት አድርገን ለምን አይለወጥም ለምን እንደዛ አናደርግም የሚለውንም እዚሁ ጋር አብረን ማየት በጣም አስፈላጊ ነው መቼስ ጌታ ስለ መስዋዕት ነገር ሲያስተምር ከመጀመሪያው ጀምሮ አሁን እስራኤልን ከግብጽ ሲያወጣቸው አንዱ የነገራቸው በኩር ሁሉ የማን ነው ያላቸው የኔ ነው ያላቸው አይደል በኩር የኔ ነው ለምን እንደሆነ በኩር የኔ ያለ አሳይቷቸዋል ምን አድርጎ ነው ያሳያቸው እስራኤል ግብጻውያን ላይ 9 ተአምራት ሙሴ ካደረገ በኋላ 10ኛው ሞተ በኩር ነው አይደል የግብጻውያኖቻቸው ምራቸው ሞተ በኩራቸው ሞት በኩራቸው ሲሞት ስለ እስራኤል በኩሮች እንዳይሞት ስለዚያ ፋንታ አንድ በግ የፋሲካው በግ የሚባል ታርዶ ደሙን የቤታቸው መቃ ቀብተው መስዋዕት ስጋውን ግን በአንድ ለት አንድ ቤት ሆነው እንዲበሉ ታዘዛቸው አይደለም ስለዚህ መልአከ ሞት ከእግዚአብሔር ታዞ መጥቶ የግብጻውያን ቤት እየገባ በኩራቸው ሲገል ወደ እስራኤል ቤት ሲመጣ ግን ምን ሆኖ ያገኛል የቤታቸው መቃብ በዚያ በግደም ተቀብቶ ያገኛል ያልፋል ስለዚህ የእስራኤልን በኩር ያዳነው ማን ነው እግዚአብሔር በኩራቸው ማን አዳነው እግዚአብሔር ከዚያ በበኩሩ ፋንታ የተሰዋው በግ በልተው ደግሞ ሁላቸው ምን ያደርጋሉ ይድናሉ ማለት ነው እና ያው የዚህ የአምላካችን የክርስቶስ ምሳሌ ነው ያ ምሳሌ ብዙ ነገር ነው ያለው አንደኛ በአንድ ቤት ይበላ ነው የሚለው ሁለተኛ አይደር አይትረፍ ላይ ያልቃል ይላል ይሄም የክርስቶስ ይስገው ደግሞ ምሳሌ ነው በአንድ ቤት ይበላ ያለው የክርስቶስ ስጋ እና ደም በየቤቱ ሊበላ ይችላል እንደማንኛውም ምግብ በአንድ ቤት በቤተክርስቲያን ብቻ ነው የሚበላው በአንድ ቤት ምክንያቱም እያዘዘን የመጣው ከዚያ ጀምሮ ማለት ነው አንደኛ ሁለተኛ ደግሞ ቤተሰብ ይብላ ባዕዳ ይብላው ይላል እና በእስራኤል ይሄ በኋላ እስራኤል ከነአን ከገቡ በኋላ ተዛዙ ሲፈጸም ለምሳሌ የቤት ሰራተኞችን አስገብተው ከሌላ ሀገር ዜጎች ሆኑ ቢመጡ ወደ ቤተሰብ እንደሚትሚለውት በስርዓት አላቸው ለምሳሌ ጸጉራቸው ይላጫቸዋል አይደለም እና አለው ስርዓት አፈጻጸም ግዝረት ይገዘራሉ ወንዶች ሆኑ ይሄን ያደርጋሉ እና እነሱ ያንን የአይሁድንም ለከተቀበሉ ከዚያ መስዋዕት መብላት ይችላሉ ስለዚህ ቤተሰብነት የሚለው የስጋ ዝምድና ብቻ እንዳያመለክት አድርጎ አስረውታል ይልቁን የመንፈስ ዝምድና የሃይማኖትን አንድነትን ወደዚህ ሃይማኖት መግባትን ያጠይቃል ስለዚህ ይህም ስጋው ደግሞ ቤተሰብ ብቻ ይብላው ማለት ክርስቲያን ብቻ ነው የሚቀበለው ክርስቲያን ያልሆነ ያልተጠመቀ ሊበላው አይችልም ያለቀ ነው አይደር አይትረፍ ቅዳሴ ተቀድሶ መስዋዕት አያድርም አይትረፍ ይህ ሁሉ እንግዲህ ተመልከቱ ሲያለማምድ ነው የመጣው ማለት ነው እና ይሄ የበኩሩን ለመናገር ነው ያ የክርስቶስ ምሳሌ ስለሆነ ስለዚህ ተመልከቱ ይሄ እኛ የምናቀርበው ህብስትና ወይ እኛ የምናቀርበው ህብስትና ወይ ያ በኩር በኩሩን ተክቶ የቀረበው
መስዋዕት ማለት ነው በጉ የበኩሩ ምትክ ነው አይደለም እንዴ ስለዚህ ያ ደግሞ የክርስቶስ ምሳሌ ስለሆነ እኛ የምናቀርበው በኩራችን አድርገን እንደ በኩራችን ሆኖ ነው የሚቀበል በጣም ይገርማል የዚያ ምትክ ነው ከዚያ ጊዜ ጀምሮ እና በኩር የኔ ነው አለ ከዚያ በኋላ የእስራኤልን በኩር ሁሉ ለእግዚአብሔር አደረገ የእስራኤል በኩራት ግን እግዚአብሔር ለማገልገል ብቃት ስላልተገኘባቸው ሌዋውያንን መረጠና ሌዋውያንን በእስራኤል ተቀላላ በኩራት ምትክ ሆኖ ነው ሌዋውያንን የወሰደው የተረፉትም በገንዘባቸው የተተካው ለዚያ ነው ከዚያ በኋላ በኩራትን በተመለከተ በኩሩ ለርሱ የማይሆን በስጋ በኩር ሆኖ ለርሱ ላይሆን ይችላል ይሄን ሁሉ ያደረገበት መሰረታዊ ምክንያት አለው ለምን በኋላ ፍጹም ሆኖ የሚያድነን መስዋዕት የእግዚአብሔር በኩር የመቤታችንን በኩር አንድያ ልጅ ኢየሱስ ክርስቶስ ስለሆነ ነው ተመከሩ እያንዳንዷ መጽሐፍ ቅዱስ ከዳር እስከ ዳር የምታመልክተው ስለ አንድ ነገር ስለ አንድ ምንም ልዩነት የላት ምንም ልዩነት አለ እኛም አሁን የምናቀርበው ምንድን ነው በበኩር ስለሆነ በአንድያ ልጁ ስለሆነ በድንግል በአንድያ ልጅ ስለሆነ እኛ ህብስቱን ወይኑ ስናቀርብ እንደ በኩራት አድርጎ ይቀበል ለዚህ ነው እግዚአብሔር በኩራትን አምጥቶ ያለው ከዚያ በኋላ እንስሳ ሲወሉ በኩሩ የማን ነው የእግዚአብሔር አይደለም እህል እንኳን ሲደርስ መጀመሪያ የደረሰው ቀዳማያቱ የማን ነው የእግዚአብሔር አሁንም የተለየ እውነት ሃይማኖት ኑሮን ገብቶን ምን አደርገው ከሆነ በህይወታችን ውስጥ መጀመሪያ የሚመጣው የሚሰጠው ለማን ነው እግዚአብሔር ለእግዚአብሔር ነው በኩሩ የእግዚአብሔር ነው ያዳነን በኩሩ ነው የዳነ በበኩር ነው ምን ዘመረው ኮለደት ወለ ዘመኩራ ያለው አይደል ምን ዘመረው ራሱ ለምንታች በዚህ ላይ ዳነውና እንድናቀርበው እንደዛ ነው ለምን መጀመሪያ አላቀረብንም ስንል ክርስቶስ እንደተወለደ አልተሰዋ ስንት አመት ኖሮ ነው የተሰዋ 33 አመት እና ያንዳንዷ ሂደት ደግሞ የምንድናት ብለናል ከጽንሱ ጀምሮ እስከ እርገቱ ምንድናት ብለናል ቢዛነት ነው አሁንኛ ቆርበን ፍውረተ ሰላም እስከሚባል ድረስ እስከዚያ እስከመሰላበት ድረስ ቅዳሴው ነው ተጸም ግዴ ታይኖርብን ለዚህ ነው ክርስቶስ ከተነሳም በኋላ ከተሰቀለ ከሞተ ከተቀበረ ከተነሳ በኋላ ነገራ ስንት ቀናት ቆይቷል 40 ቀናት ቆይቷል አይደል 40 ቀናት ከ33 አመታት ከ3 ወር አንጻር ከ2 ወር አንጻር ስናያቸው አጭር ናቸው እኛም ቅዳሴያችን ከዚያ በኋላ አዳፌ ነፍሱ ጸሎቱ እንደዚህ ያለች አጭር ናት ከመጀመሪያ ቅዳሴ የተነሳ ግን ስታዩ ቅዳሴ ማለት ነው ከመጀመሪያው እስከ መጨረሻው የሚነግረን የክርስቶስን ከጽንስ እስከ እርገት የፈጸመው ቤዛነት ለሚሰዋው በኋላ የሚሆነው ለዚህ ነው የመጀመሪያው ይሄን ለማድረግ ነው እያንዳንዷ ሄደት ነው ይሄን ማድረግ ነው ክርስቶስ ምን ሲያደርግ ነው የቆየው 33 አመቱ ምን ሲያደርግ ነው የቆየው ከመታዘዝ ጀምሮ አይደለም ከመማር ጀምሮ እንግዲህ ስመከቱ እሱ ማይመርህ ወአት ነው ህቡ ምንለው ለኛ አሁን ለኛ ህቡ በዚህ እንጨት ውስጥ ያለው ህቡ ስውር ነው አይደል በዚህ እንጨት ውስጥ ያለው ግማን ያውቃል ማን ያውቃል እግዚአብሔር ያውቃል አይደለም እንዴ ማይመረባት ማለት በሰው ልብ ያለው ብቻ አይደለም በፍጥረት ሁሉ ያለው ብቻ በድንጋይ በአየር በእምቅ በሁሉ ያለው የሚያውቀው ማለት እሱ ነው እሱ ሆኖ ሳለ ተመከቱ ቤዛ መሆኑ ልታውቁት ወደ መምህር ሄዶ ቁጭ ብሎ ተማረ ይሄን ያደርገው ለምንድን ነው የኛን ድንቁርና ለማራቅ እኮ ነው ድንቁር አሁን ክርስቶስ ቁጭ ብሎ ተምሮ ቁጭ ብሎ በማር የማይገባው ሰው ሊኖር ይችላል ከኛ መካከል አራአያ የሚባል እንደዛ ማስተማር በስልጣን ኃይል ከክርስቶስ በላይ የዓለሙ ፈጣሪ ንጉስ የለም አይደለም እንዴ በሀብት ኃይል ዓለም ሁሉ የእርሱ የሆነ ነው በእውቀት በጥበብ በዚህ አንድን ማይበረው ዋት ነው እስኪ ለመማር ላለመማር ምክንያት የሚያገኝ ምን ፍጥረት አለ ምን ነው ድሆት በድህነት እንዳይሉ ክርስቶስ ማደሪያ የለውም በቀበሮ ጉዷ ነበር የሚያድረው አይደለም እሱም ድህነቱን ምክንያት ማድረግ ምክንያቱም ክርስቶስ ሁሉን ያጣድሃል ባለጸግነት ምክንያት ማድረግ አይችልም ክርስቶስ ሁሉ የሆነ ሁሉ የእርሱ የሆነ ባለጸጋ ነው ስልጣኑን ተራ ሰው እንዳይሉት አለሙ የፈጠረው ሁሉን የሚገዛ የሚያስተዳድር ባለስልጣን ነው ባለስልጣን እንዳይሉት በወንበር ላይ ተቀምጦ ናውጣ ናግባ እያለ ደግሞ እንደተራዳኛ የሚዳኝ አይደለም እንደተራ ሰው ፍርድ ቤት የሚቆም የሚከሰስ ግብር አንጣ ተብሎ ተይዞ ግብር የሚከፍል ነው አይደለም በየትኛውም ምክንያት አልሰው ይሄ እያንዳንዱ የቤዛነት ጉዞ ነው የማዘጋጀትም ነው ከዚህ ጀምሮ አስተምሯል ክርስቶስ ማስተማር አፉን ከፍቶ ቆሞ አሁን እንደምናደርገው በመናገር አይደለም መጀመሪያ ያስተማር ክርስቶስ በሕይወት ራሱ ቆሞ ከማስተማር በፊት ያስተማራቸው ትምህርቶች በሕይወት ናቸው አንድ የቤተክርስቲያን አገልጋይ በሕይወቱ ማስተማር መቻል አለበት ግን የሚያስተምረው የእኛ እሱ ለማስተማር ነው እኛ ግን ለማስተማር አይደለም ሕይወታችን ነው ራሱ
ሰው ዝሙት ማይፈጽሙ ለማስተማር ብሎ አይደለም። ዝሙት ነው ሷቀስ ነው ማለት አይደለም። ማይሰቀው ይማ ይሄው አካል ነው። ታዛዚ ነው፣ አገልጋይ ነው፣ ተላላኪ ነው። ንዛው ነው ማስተማር። እያንዳንዷ የክርስቶስ ግን የቤዛ ናት። ሚማረውን ተማሪ ትምህርቱን ሲባርክለት ቁጭ ብሎ ተማረ። አስተማሪው ጉባኤውን ሲባርክለት ቁጭ ብሎ ተማረ። በእውነቱ ሊቃውንት መጠያየቃቸው ማመስከራቸውን ሲባርክላቸው በሊቃውንት መካከል ይሄ በአስራ ሁለት ዓመቱ ቤተ መቅደስ ሄዶ ጠፍቷቸው በኋላ እኮ ሲገኝ ምንድን ነው ያለ? ሶስት ቀን አደከምን እኮ እናት ስንፈልግ አለ ዮሴፍ። እንዴ እኔ በአባ ጊዜ ቤት እንድኖር አጣልቁምን አላቸው። ስለዚህ በጉባኤ ቤት አለ እርሱ የለም አለ። ያ ሁሉ ሲባርክ ሲቀድስ ሲያነጻ ሲቤት ቅዳሴያችንም በኋላ በይዘቱ እንደምናየው እያንዳንዷ ከመጀመሪያው ጀምሮ ሰውን ወደ ድህነት ምጦስ ነው። ምክንያቱም የክርስቶስ ቤዛነት ለኛ ምንድን ነው ብለናል? ድህነት ነው ብለናል አይደል? እያንዳንዷ ደግሞ ወደዚያ ወደ አማናዊ ድህነት በመስቀል ላይ ራሱ መስዋዕት አድርጎ ራሱ ሰዋዊ አቅራቢ ካህን ሆኖ ራሱ ተቀባይ ሆኖ የሚሄድ ወደዛ የምትፈጽም እና ያ በኦሪትና በነቢያት እንደ ምሳሌ እንደ ፊልም ተሰርቶ የጠበቀው በእርሱ የሚፈጸም መሆኑን ማሳየት ነው። ቅዳሴያችን ያ ከዚህ በፊት ተናግሬያለሁ ይመስል ለምሳሌ እኛ በቤተክርስቲያናችን ራሱ ቅጽሩ አሁን እንግዲህ ከተማው እንዲህ እያለው ነው እንጂ ደጀ ሰላም በኦሪት በትንቢተ ሕዝቅኤል ምዕራፍ 44 ላይ ይመስለኛል አለ። ደጀ ሰላም የሚለው ራሱ እዛ ላይ ነው ያለው እና ደጀ ሰላም ሊቀ ካህናቱ ተረፈ መስዋዕት የሚመገብበት ነው። በዚያ ምክንያት ካህናት ክርስትና የምን ድግስ ስለሚበሉበት ከመብል ከዘኬ ጋር አገናኝተነዋል አይደለም? አገናኝተነዋል። ግን ዋናው እሱ አይደለም። ዋናው ደጀ ሰላም የተባለበት ምክንያት በኦሪቱ የሚል ትእዛዝ አለ። ለእግዚአብሔር መስዋዕትን ለማቅረብ ወደ ቤተ መቅደስ በገባ ጊዜ አስቀድመህ ከወንድምህ የተጣላ ቢኖር መባህን በቤተ መቅደስ ተወውና መጀመሪያ ከማን ጋር ነው የሚለው? ከወንድምህ ጋር አይደለም እ ስለዚህ ደጀ ሰላም ማለት አንድ ሰው ከእግዚአብሔር ጋር ለመዋሃድ ነው ይመጣል። ከእግዚአብሔር ጋር ለመዋሃድ መጀመሪያ ከማን ጋር መዋሃድ? መስማማት ከሰው ጋር። ደጀ ሰላም ማለት አንድ ሰው የተቀየመው በዚያ በአቅርቡ ከሚኖሩት ምዕመናን የተቀየመው ሰው ካለ ደጀ ሰላም ላይ ይጠብቀውና ይቅር በለኝ ብሎ ሰላም ስለሚያወርድበት ነው። ደጀ ሰላም የሰላም ደጅ፣ ሰላም ማድረጊያ ደጅ የተባለው ማለት ነው። ስለዚህ ተመልከቱ፣ ከደጀ ሰላሙ ጀምሮ ሰውን ከእግዚአብሔር ጋር የማዋሃድ ሂደት ይጀመራል ማለት ግን ወደ ቅዳሴው ሳይገባ ወደ ጸሎቱ ሳይገባ ግን ከደጀ ሰላሙ ነው ሰውን የሚያዘጋጀው ማለት ነው። ምክንያቱም መስዋዕት ዕለቱን ተወልዶ ዕለቱን አለመሰዋቱ ሰላሳ ሶስት ዓመት አጋንንትን ሲያወጣ ሙታንን ሲያነሳ ድውያንን ሲፈውስ ሲያስተምር ድንቁርናን ሲያርቅ አለማወቅን ሲያርቅ የነቢያት ትንቢት እና የነቢያት ምሳሌ ፍጻሜ መሆኑ ሲተረጉም እንደኖረ ሁሉ ቅዳሴዋ እያንዳንዷ ልክ በዘመነ ስጋዌው በሰላሳ ሶስቱ ዓመት አጋንንትን እንዳወጣ ሙታንን እንዳነሳ ድውያንን እንደፈወሰ ድንቁርናን በትምህርት ብርሃን የድንቁርናን ጨለማ እንዳራቀ ቅዳሴውም ጧፍ እያበራ ዲያቆኑ ቃጭል እያቃጨለ ከዚያ ልክ በሱ ምሳሌ ከቤተልሔም የተወለደበት ቤተልሔም ነው አይደል? ከቤተልሔም ጀምሮ እያም ከልደቱ አይደለም ጀምሮ ከዚያ ጀምሮ የህይወት እንጀራ ተወለደ ብለን እሱ ከሚመጣበት ጀምሮ እያንዳንዷ ሂደት የቤዛነት ሂደት ነው ቅዳሴው። ለሚያምሰው እያንዳንዷ የቅዳሴዋ ክፍል የፈውስ አካል ናት፣ የምህረት አካል ናት፣ የይቅርታ አካል ናት። ድንቁርና ጨለማን የምታርቅ ብርሃን የምትፈነጥቅ ትልቅ የቤዛነት መንገድ ናት። ለዚያ ነው ቅዳሴው ተመልክቶ ይህን የምናደርግበት ስንል ወዲያው መለወጥ ከሆነማ ወዲያው ለምን አናደርገው? ወዲያው ተፈትቶ ለምን አንቀበለው ልንል አንችልም። ልክ ቅዳሴው እያንዳንዷ ከዳር እስከ ዳር የክርስቶስን ከጽንስ ከልደት እስከ እርገት የምታመለክት የምትተካ ሂደት ስለሆነች ይህንን የምንፈጽምበት ነው ማለት ነው። በኩራታችንም የምናቀርብበት ነው እና ስለዚህ እኛ እዚሁ ላይ ትንሽ መናገር አለን። በኦሪት ጊዜ መስዋዕቱን ስላነሳው መስዋዕቱን የሚያመጡት እነማን ናቸው? ሰዎቹ አይደለም? ለምሳሌ መስዋዕቱ በተለይ የእህል ቁርባኑን ሆነ መስዋዕቱ አስራቱ በኩራቱ ለእግዚአብሔር ቤት ይመጣል። ይገርማችሁ ለእግዚአብሔር ቤት ከመጣ በኋላ የካህናቱ ነው ይልና እንደገና የርስታችሁ ነው ካለ በኋላ እንደገና ካህናቱ አሁን አስራት እንኳን ከአስራቱ ላይ የአስራት አስራት ያወጣል። ህዝቡ ከአስር አንድ ያመጣል አይደለም እንዴ? ከአስር አንድ የተሰበሰበውን ከሰበሰቡ በኋላ እንደገና ከተሰበሰበው ላይ ደግሞ ከአስር አንድ ያወጡለታል። ከአስራት ላይ አስራት ከወጣ በኋላ ነው ለእግዚአብሔር የሚሰዋው። እየሰማችሁ ነው አይደለም? ከአስርተኛው ላይ ግን ሌላ አስርተኛ ማለት ነው። አስራት ማለት ከአስር አንድ ማለት ነው። አስርተኛ ማለት ነው። አስራት ራሱ ቃሉ የሚለው ማለት ነው። ከአንድ አስር ማለት ነው።
ስለዚህ ምን ይሆናል ማለት ነው? ከሰዎች ይመጣል ለእግዚአብሔር ይሰጣል። ከእግዚአብሔር ከሆነ በኋላ ከእግዚአብሔር ለማን ይቀርባል ማለት ነው? ለእግዚአብሔር ማለት ነው። አሁን ቅዳሴ ማለት እንደዛ ነው። ከኛ ይቀርባል፣ መባ ሆኖ ይቀርባል መጀመሪያ ማለት ነው። ተመልከቱ፣ እንደ በኩራቱ እንደ አስራቱ በምልጃ ጊዜ ካህኑ ሲማልድልን እንደምትሰሙት መባውን መጋረጃውን የንባውን መጻሕፍት መብራቱን ያመጡትን እያለ ይለምናል አይለምንም? እና ይከበልልናል፣ እግዚአብሔር ይከበልልናል። አሁን አንዳንድ አብያተ ክርስቲያናት ለምሳሌ ህንዶች ምን ያደርጋሉ መሰላችሁ? ሁሉም ሰው በካህኑ ፊት እያለፈ መባውን ይሰጣል። መባውን ያስቀምጥ ይሄዳል። እኛ ደግሞ ፈልግነው መንገድ ነው የምናደርገው አይደለም? ነው አይደለም? እና ተመልከቱ፣ አንድ ሰው ለማኞች አሁን ለምነው የሚያድሩ ሁሉ ይስጡ የሚባለው ለዚያ ነው። ሲማልድ የማይሰጥ ሰው መኖር የለበትም ካህኑ። ለዚያ ነው አሁን ጸልዩ በእንተን ላይ በው መባ ከማለቱ በፊት ዲያቆኑ ካህኑ ስለኛ ይማልዳል፣ ከበኋላም ይማልዳል አይደለም? እና ይህን ያመጡትን ካለ በኋላ የሌላቸውን እንኳን ፈቃዳቸውን ተቀበለ። ምክንያቱም ሳይሰጥ የሚኖር ሰው መኖር የለበትም። ቢያንስ የሚሰጠው እጁ ላይ ባይኖር ውስጡ ቢኖረኝ ይሄን እሰጥ ነበረ መስጠት ነበረብኝ። እባክህ አለማያዜን አይተህ ምንም እንድመስዋዕት የሚሆን እንዳላቀረብ ቼክ አትበለኝ ይላል። ስለዚህ እያንዳንዱ ሰው ተመልከቱ፣ ያመጣው ወደዚያ መስዋዕትነት ይቀየርለታል ማለት ነው። የእያንዳንዳችን በጣም ይገርማል። የእያንዳንዳችን የምሰጣት ነገር ወደዚያ መስዋዕትነት ትቀየርልናለች። ስለዚህ አንድ ሰው ተቀባይነት የሚያገኘው በጸሎተ ቅዳሴ ጊዜ ነው። ምክንያቱም በጸሎተ ቅዳሴ ጊዜ ነው የሚለወጠው። ኅብስቱና ወይኑ ምን ይሆናል ብለን ስጋ አምላክ ደም አምላክ አይደለም። ያቀረብነውም የእግዚአብሔር ሆኖ ይለወጣል። ከእግዚአብሔር ለእግዚአብሔር ቀርቦ እኛን መልሶ ምን ይሆን? የሚያድን የሚቤዥ የሚጠቅም ይሆናል። እውነት ነው የምንነግራችሁ፣ ቅዳሴ የማያስቀድስ ሰው እና የማይገኝ መባም የማይሰጥ ሰው እረብ ያለው ሰው አይደለም። ሆኖ ሊኖር ክርስቲያን ሆኖ መኖር አይችልም። ራሱ አይቻልም። እነዛ ሆኖ መኖር አይቻልም። ወሳኝ ነገር ክርስቲያን ሆኖ ለመኖር ይህን የማድረግ ግዴታ ይወድቅበታል ማለት ነው። እግዚአብሔር ይህን የምናደርገውን ይቀበልልን። ሳንሰስት በልግስና በደስታ መስጠት እና መባ ሲወሰድ ተዘጋጅተን ነው የምንወስደው። በጣም ይገርመኛል። በአሁኑ ጊዜ ለምሳሌ አሁን የልጅ ልደት የሚሄድ ሰው እንኳን ገና ወር ጀምሮ እኮ ያስባል አይደል? ይምሳል ቢያንስ ከዘገየ ከመሄዱ በፊት ያስባል። ያ ምንድን ነው የምወስደው? ምንድን ነው የምሰጠው? ምንድን ነው የምናደርገው? እንላለን። ይሄ ግን እኛንም ቤተሰባችንም ሀገራችንም የሚያድን እኮ ነው። ስለዚህ አንድ ሰው ስለሚሰጠው ነገር አስቦ ነው መሄድ ያለበት። ድንገት ገንዘብ መስጠት ስለሚቻል ኪሳችን እንደመስ ሴቶችን ቦርሳችን እንደመስ አድርገን ብቻ ሲታሞች ሰምተን ምናደርገው መሆን የለበት። መባ መብዛቱ ማነሱ አይደለም ጉዳዩ። እግዚአብሔር ብዙ ስለሆነ አይደለም የሚቀበልን፣ ንጹህ እና በትህትና ስላቀረቡ ነው። እና ያን የሚሆንበት ጊዜ ስለሆነ ብቻ አንድ ሰው ገና በሳምንቱ ውስጥ ሳስቀድስ የምሰጠው ይሄ ይሆናል ብሎ ቢያዘጋጅ ምን ያህል የተባረከ ነው፣ ምን ያህል የታደለ ሰው ነው። እና ይሄ የሚለወጥበት ነው ቅዳሴ እንዲህ የምናደርግ። ሁለተኛ እንግዲህ እዚሁ የምናየው እኛ ራሳችን ባለፈውም በሆነ ደረጃ አንስተነዋል። ልክ ኅብስቱና ወይኑ ስጋውና ደም ሆኖ እንደሚለወጠው እኛም ደግሞ አካለ ክርስቶስ አባላተ ክርስቶስ ሆነን እንለወጣለን። የምንለወጥበት ነው። እና እንዴት ነው የምንለወጠው? በእያንዳንዳችን እርግጥ ከዚህ በፊት አንድ ነጥብ ማስቀደም አለብኝ። የመጀመሪያው ወደዚህ ለመሄድ እዚያው ልክ በዚያው አንፃር ኅብስቱና ወይኑ አለ ስርየተ ኃጢአት የምናገኝበት ነው ቅዳሴ መጀመሪያ አንዱ ከዚያ በፊት። ምክንያቱም የምንለወጠው ከነጻን በኋላ ነው። ከነጻን በኋላ ስለሆነ ይህን ማስቀደም ተገቢ ነው። እያንዳንዳችን ስርየተ ኃጢአት እናገኛለን። በዚህ በእያንዳንዱ ቅዳሴ ሰው የኃጢአት ስርየት ያገኛል። የበደሉ ይደመሰስለታል፣ ይቀር ይባላል። ምልጃዎቹ ምሮቹ ይቀርባሉ። ግን አንድ ሰው እንዲደመሰስለት ይቅር እንዲባልለት ዝግጁ ሆኖ መምጣት አለበት። አምኖ እንዲባልለትም በደንብ ተዘጋጅቶ ሆኖ መምጣት አለበት። እና ከመጀመሪያው ጀምሮ እያንዳንዷ ሂደት ሰውን የማንጻት ናት። ቅድም እንትኑም ጀምሬዋለሁ፣ በእጀ ሰላሙ በሚለው ማለት ነው። ምክንያቱም አንድ ሰው
በደጀ ሰላም ላይ ሆኖ ይቅር በለኝ ይላል። ይቅር ይበላል አይደለም እንዴ? እናንተ ይበደላችሁ ይቅር ስትሉ እኔ ምን እላችሁ አለው? ይቅርታ ሰው ይቅርታ ማግኘት ይጀምራል ማለት ነው። ከእግዚአብሔር ትንሹን ይቅር ሰውን ይቅር ስንል እግዚአብሔር ደግሞ የማናቀውን የምናቀውን ይቅር ይለናል። አሁንም እሱ ይቅር እንዲለን በእውነት ፈቃዱ ይሆንልን እና እያንዳንዷ ሂደት በቅዳሴው ጊዜ እስከ ቁርባኑ ድረስ ሰውን ወደ ማንጻት የምትወስደው ናት። ወደ ምን የምትወስደው ናት? ወደ ማንጻት። ንዑሰ ክርስቲያን ውጡ እስከሚባል ጊዜ ድረስ ያለው ንዑሰ ክርስቲያን ራሱ እንዲኖሩ የሚገደዱት ለምሳሌ የማይቆርቡ ከሆነ ለምን አይቀሩም አይባልም። ምክንያቱም ከዚያ በፊት ባለው የኃጢአት ማስተስረያ ጊዜ መገኘት አለባቸው። ኃጢአታቸው ማስተስረይ አለባቸው። አንዱ የቅዳሴ ዓላማ የሰዎች የኃጢአት ስርየት እንዲያገኙ ማድረግ ነው። በዚህ ጊዜ እንደምናገኘው ስርየት በሌላ ጊዜ ላናገኝ እንችላለን። እውነቱን ለመናገር ዋና የኃጢአታችን ስርየት የምናገኝበት ጊዜ ነው እና ጸሎቱ ራሱ ከትህትና ነው የሚጀምረው። ገና አሁን የሚመጣን ግርምት ዛቲ ዕለት ሲል ገና ካህኑ ጀምሮ ከዚያም በፊት ያለው ማለት ነው። ይቺ ቀን እንደምን የምታስፈራ መንፈስ ቅዱስ ከሰማይ ሰማያት የሚወርድባት ህብስቱና ወይኑን ይጋርድባት የሚለውጥባት ይላል አይደለም እንዴ? እና ብታስፈራናት መንፈስ ቅዱስ ይወርዳል። ያሁን መንፈስ ቅዱስ ምንድን ነው ስንል እኮ መጀመሪያ የምንለው መንጽሄ ምን የሚያደርግ ነው? መንፈስ ቅዱስ የሚያነሳ የሚወርደው እኮ እኛን ለማንሳት ስጋውን ደሙን እኮ የሚለውጠው ከእኛ ጋር ለማዋል አይደለም ለማንም እኮ አለ። ስለዚህ የመጀመሪያው መንጽሄ ማንሳት ነው እና እያንዳንዱ ነገር ታነሳለህ። ለዚህ ነው ጻሁን ንዑሰ ክርስቲያን እስከሚባል ድረስ ያለው አብዛኛው የትምህርትን ምንባባት ይነበባሉ አይደለም? መልእክታት ይነበባሉ። በስነ ስርዓት መነበብ አለባቸው። በስነ ስርዓት መስማት አለን። ምክንያቱም አንዱ እግዚአብሔር ሰዎችን ኃጢአታቸውን የሚያነሳው በቃሉ ነው። በቃሉ ነው። ባለፈውም አስቻለሁ። የእግዚአብሔርን ቃል መረዳትም ይሰጠናል። ቃሉን በቅዳሴ ጊዜ ስንሰማ የእግዚአብሔርን ቃል በትምህርት እንድንረዳ እንዲገባል ሃይማኖታችን እንዲገባል እንድናውቀው እንድንረዳው ሀብት ሆኖ የሚሰጠን በቅዳሴ ጊዜ ያሉ ምንባባትን ነቅተን ተክተን ስንሰማ። ሁለተኛ የቅዳሴው ምንባባት ራሱ ቃሉ የሚያነሳ ነው። የእግዚአብሔር ቃል ያነሳል። ዳዊቱን ከመገብ ነው የሚጀምረው። ካሁን ገና በግባት መጥቶ ላይ ከዳዊት ነው የሚጀምረው። እያንዳንዷ ቃል ሰውን ከኃጢአት የምታነሳው ናት እና ለማንጻት ነው ምንመጣ ምልጃዎቹ ደግሞ ይቅር በልን ነው። ጸሎተ ንስሐው፣ አስተፍቆቱ፣ ምልጃው ይሄ በሙሉ እኛን ከኃጢአት የሚያነሳ እና ቅዳሴ የቅዳሴ አንዱ ዓላማ በቅዳሴው ጊዜ የሚገኙትን ሰዎች ሁሉ ከምን ማንጻት ነው? ከኃጢአት ማንጻት። ስለዚህ ሰው የኃጢአት ስርየት ማግኘት ሲፈልግ፣ ከበደሉ መላቀቅ ሲፈልግ ለማግኘትም ግዴታ ሆኖ ወደ የት መምጣት አለባት? ወደ ቅዳሴ መምጣት አለበት ማለት ነው። አሁን ረዘም አንልም ነበረ። እያንዳንዷ ሂደት ምን እንደምታደርግ ብናውቅ እንዲያውም መርዘሙን ልንፈልገው እንችላለን። ለምን? በእያንዳንዱ ሂደት የምናገኘው እናውቀዋለን አይደል? አንድ ሰው ገንዘብ የሚያገኝበት የስራ ሂደት ቢረዝም ነው ቢያጠር ነው የሚወደው? ቢረዝም ነው የሚወደው አይደል? ስለዚህ በሰዓት ገንዘብ የሚያገኝ ሰው ሰዓቱ ቢረዝም እንደሚወደው ማለት አይደል? አንድ ቅዳሴ የምንማረው ለዚህ ነው እንዲገባን የሚያስፈልገው። እያንዳንዷ ቃል እያንዳንዷ እንድናጠር የምትፈልጋት አይደለች። ምክንያቱም ከእያንዳንዷ ቃል የምናገኘው ስራ ሂደት ኃጢአት አለ። ከእያንዳንዷ ቃል የምናገኘው መንጻት አለ፣ ቡራኬ አለ፣ ኃይል አለ፣ ቅድስና አለ። በእርስ በርሳችን መካከል የሚደረግልን ኃይል እናታ ቅድም ነው ሀብታት ያጣናቸው ክርስቶስ ቤዛ ሆኖ ለእኛ ድህነት ነው ብለናል አይደል? በዚያ እኔ የምናገኛቸው ያጣናቸው አሁን ኃጢአት ስንሰራ የምናጣው ብዙ ነው። ኃጢአት ራሱ ትርጉም ማጣት ማለት ነው አይደል? ብዙ ነገር ነው የምናጣ። የምናገኘው ደግሞ በቅዳሴ ጊዜ ነቅተን ተግተን ይቅር በለን ብለን ከልብ ተመልሰን የምናስቀድስ ከሆነ ደግሞ ያጣናቸውን ሀብታት ሁሉ ይመለሱ። ዝንጉ ሰው ለምሳሌ ማስተዋል እንዲመለስለት ማስቀደሳል። ወደዚህ ህሊናው ለዚህ በደንብ መስጠት አለበት። የምናስታውሳቸው ቃላት ራሱ ይዘን መሄድ አለብን። በቅዳሴው ጊዜ ካህኑ ሲጸልይልን፣ ሲማልድልን፣ ሲያስታርቀን ምን ከትምህርቱ ሊሆን ይችላል፣ ከምንባባቱ፣ ከመስባኩ ሊሆን ይችላል። ከዚያ ውጭ ከፍሬ ቅዳሴው ይዘናቸው ልንሄዳቸው የሚገባ ነገሮች ምኖር። ሁለተኛው ዓላማ እንግዲህ ይሄ ስርየተ ኃጢአት ነው። ሶስተኛው እንደ መጨረሻ የምንወስደው እኛን የክርስቶስ አባላት ማድረግ ነው። አባል የሚለው አሁን በብዙ ጊዜ የማህበር አባል፣ የድርጅት አባል፣ የፓርቲ አባል ስለሚል እንደዛ አድርጋችሁ እና አካል በሚለው በአማርኛ ግዕዝ አባል የሚለው አካል የሚለው ነው። በነገራችን ላይ አካል ወደ መሆን እንለወጣለን። ልክ ህብስቱ እና ወይኑ ስጋውና ደግሞ ይሆንና እኛ ስንቀበለው ክርስቶስ ከእኛ ጋር ሲዋሃድ እኛ የማን አካል እንሆናለን?
ክርስቶስ አካል ነው ማለት ቤተክርስቲያን አንዲት የምትባለው ለዚህ ነው እዚህ አንድ ኢትዮጵያዊ ቢቆር በዛ ንግብጻው ያደዋ ትክክለካዊ ቢቀር ሁሉም ክርስቶስ ካደረበት እኔ በእኔም ክርስቶስ ካለ በዚያም በዚያችን ክርስቶስ ካለ ተሰብስበን ምን ሆነ ማለት ነው አንድ የክርስቶስ አካል ሆነናል ማለት እና በመንፈስም አብረን እንሰራለን ባለፈው ማስቻለሁ እዚሁ በመንፈስ አብረን እንሰራለን አላላተ ክርስቶስ እንሆናለን ምናልባት እንዴት እንደሆነ ሲያስረዳ ይህን የኃጢአታችንን መንጻት በተመለከተ ከዚህ በቅዳሴ ዋንዳን ነገሮች ላነብጄ ለካ ትጫጫዋለሁ ከቅዳሴያችን ላይ ምክንያቱም ዓላማው ይሄ ስለሆነ ማለት ነው ምልጃዎቹ ምኖቹን አስተውሷቸዋላችሁ ግን ይህን በተመለከተ ወበን ተገብር ካነቱ ዘጽዋይ ከኒ በጸጋ ሲያከ አማርኛው ላነው ሳይገባኝ በጸጋ ስለጠራኸኝ ካህኑ ነው የሚለው ሳይገባኝ በጸጋ ስለጠራኸኝ ትሁት ስለመሆን ስለኔም ስለባሪያ መጠኔ ሳይሆን አከበርከኝ ከፍ ከፍ አደረከኝ በመሰዋ ፊትም እቆም ዘንድ በመረጥ ወዳንተ አቀረፍከኝ ነፍሴን ይቅር ትላዝ ዘንድ የወገኖችህንም ሁሉ ይላል ነፍሴን ምን ትላዝ ዘንድ የወገኖችህንም ነፍስ ሁሉ ምን ትልዘን ስለዚህ ይላል ስለ ጉባኤያችን በቸርነት ብዛት ይባርክ ዘንድ የደከሙት ይጸኑ ዘንድ ኃጣአንም ይጸድቁ ዘንድ ንስሐ የገቡት ይነጹ ዘንድ ጻድቃንም ይጠበቁ ዘንድ የተቸገሩትም ይድኑ ዘንድ የተጨነቁት ያርፉ ዘንድ ተክዘው የነበሩት ያርፉ ዘንድ ያዘኑትም ደስ ይላቸው ዘንድ ተስፋ የቆረጡትም ይድኑ ዘንድ ድውያንም ይድኑ ዘንድ የበደሉት ይመለሱ ዘንድ የጠፉትም ይገኙ ዘንድ የራቁት ይቀርቡ ዘንድ የቀረቡትም ይጠበቁ ዘንድ ስለ ቃሉ በእውነት አምላካችን እግዚአብሔር ስሙ የተመሰገነ ይሁን ይሄን ድንኑ ታውቃላችሁ አሁን የጠፉት ይገኙ ዘንድ ማለት እኮ እዚህ ነው ያለው ቤተክርስቲያን ውስጥ አለ ቆመን እንጠፋለን እና ከነፍስ እንመለስና ስንሰማው ስንተዘዘው ስንተዘዘው እንገኛለን እዛው ጠፍተን ያለ እንገኛለን የተገኙት ደግሞ ይጠበቁ ዘንድ ይላል የበደሉት ኃጢአት ይጸድቁ ዘንድ የጸደቁት የነጹት ደግሞ ምን ይሉ ይጠበቁ ዘንድ ዳግመኛ ወደ በደል እንዳይመለሱ ስለዚህ ቅዳሴ ማለት ትልቁ ምንነጻበት ምንተበቅበት እንድዋሉ ይዳሉ ያጣናቸውን ሀብታት ሁሉ የምናገኝበት እንግዲህ አሁን የደስታን ብቻ ትንሽ ነካረገዋለሁ ሌላ ጊዜ በሰፊው ነው የምንማረው ግን ትንሽ መንካት ያስፈል ያዘኑ ይደሰቱ ዘንድ ማለት ማለት ነው ብዙ ሰው ይህን በተሳሳተ ትርጉም እንዳይወስደው እፈራለሁ ያዘኑ ይደሰቱ ዘንድ የሚለውን በጤናማ መንገድ መረዳት ይኖርብናል አንዳንድ ጊዜ የምናዝነው ማዘን በማይገባ ሁሉ ነው በነገራችን ላይ ምናልባት የሚያስደስተው ሁሉ ሊያሳዝነን ይችላል ምክንያቱም አለማያች ሀሳባችን ምድራዊ ሲሆን ጥቅም የሚመስል ሌላ ሲሆን ልናጣው የሚገባንን በማጣታችን ደስ ልለን ሲገባ እና አንድ ሰው የሚደሰተው ወቸው ይገባዋል ለምሳሌ ያስተቱ ዜ ለካ ለበጎ ነው የሆነው መሆን ነበረበት ይያለ ሊነው ስትመለስ ወደ ደስታ ተመለሰ ማለት እንጂ ያዘኑት ይደሰቱ ዘንድ ሲባል ለምሳሌ አንድ ሰው የሚደሰተው እሱ የፈለገው በማግኘቱ አይደል ይልቁንም የሚገባው በማግኘቱ ነው መደሰት ያለበት ገፋቹ አይደል የፈለገውን ቢያገኝ ሊጎዳ ይችላል አንድ ሰው የሚገባው በማግኘቱ ግን የሚጠቅመው ስለሆነ ይደሰታል ከዚህም ሁሉ በላይ ደስታን በቅዱሳን ዘንድ ያለው ደስታ በአለማውያን ዘንድ ካለው ደስታ በጣም የተለየ ነው ለምሳሌ ሐዋርያት ሥራ ላይ ምን ይላል ሐዋርያት ተይዘው ተወሰዱ ተገረፉ ስለ ስሙ ስለ ተገረፉ ደስ ይላቸው ምን ሆኖ ይላል እዚህ ግርፋት ያስደስታል እኛ ላይ ያስደስት ይችላል መደስ ውስጥ ይችላል አይችልም ግን ክርስቲያን ስለሆነና ያ ምን እንደሚጠቅመን ሲገባን ግን ደስ ይለናል ምን ምክንያቱም ሐዋርያት የተደሰቱ ለምንድነው ከክርስቶስ ከመከራው ተሳታፊዎች ደግሞ በመቃታቸው ነው ገና ከመሰቀላቸው በፊት መስዋዕት ከመሆናቸው በፊት ማለት ነው ያም በመቀበላቸው ደስተኞች ናቸው ስለዚህ አንድ ክርስቲያን የሚደሰተው ክርስቲያን የተባለው በክርስቶስ ስለሆነ ክርስቶስን የመምሰል እድል ሲያገኝ ነው በጣም የሚደሰተው አንድ ክርስቲያን ማንን የመምሰል እድል ሲያገኝ ስለዚህ አንድ ሰው ክርስቶስ የሚመስለው በከፍተኛ ደረጃ በምንድን ነው? በመከራ ስለዚህ አንድ ሰው ደዌም ሲያመው አያዝንም በነገራችን ላይ እውነተኛ ክርስቲያን አያዝንም የምድንበት አድርግልኝ ነው የሚል እንዲያውም አንዳንዶቹ ደስ ይላቸዋል
ይሄን ደካማ ስጋዬን እንድትገስጽበት። ትንሽ ተመልከቱ፣ ደስታችን ይገለበጣል ማለት ነው አይደል? አንድ ሰው የህመም ስሜት ባለመሰማቱ ደስ የሚለው ከሆነ ዓለማዊ ነው። መንፈሳዊ ከሆነ ግን ያን ለጥቅም በመሆኑ ነው የሚደሰተው እና የሚያስበው በዚያ መንገድ ነው። እንደዚህ አይነት ሀሳብ እንድንቀበል እግዚአብሔር ያድርገን። የሐዋርያትን ደስታ እንግዲህ ብዙ ያስሄዳል። አልሄድም፣ አሁን መሄድ አልፈልግም፣ ወደ መጨረሻው ነጥብ ማተኮር ስላለብኝ ማለት ነው። ግን አሁን እንዲህ የሚል ቃል አለ፣ አብሮን የሚያልፍ የእግዚአብሔር ሰላም የሚላል አይደለም። አብሮን የሚያልፍ የእግዚአብሔር ሰላም ማለት ምን ማለት ነው? አብሮን የሚያልፍ እኮ ማለት ለምሳሌ አብሮን የሚያልፍ የሚለው አመክንዮአዊ የሆነ ነገርን የሚያልፍ ማለት ነው። ለምሳሌ ቅድም ያልኳቸው የሐዋርያት እኮ አብሮን የሚያልፍ ሰው ተደርጎ እንዲህ ደስ ይለዋል። እንዲህ በጣም ይገርማል እኮ ሰው ሲሰቀል ሲያጣ እንዲህ ደስ ይለዋል፣ ሲታመም እንዲህ ደስ ይለዋል። ይሄ ኢሎጂካል ነው፣ ራሽናሊቲን ያልፋል። አይምሮ ማለት ማለት ነው በዚህ ዓለም ባለው አስተሳሰብ ውስጥ የሚገኝ አይደል ሆነቱ። እና አንድ ሰው ደግሞ ያንን ሲኖረው ነው የሚገባው። በነገራችን ላይ ስታመሰግኑ ደስ ይላቸዋል። ለምሳሌ አሁን ቅድም እኔ ዘውዱን ሲረብሸው ይሄ ማይክሮፎን ብዙ ሰው እንዳይበሳጭ እየጨነቀኝ ነበረ። ምክንያቱ ሰይጣን እያመረበሽ ነው የሚፈልገው። ባይሰራም የራሱ ጉዳይ አይደለም እንዴ? ዝም ሲሉት ደስ አለኝ። የራስ ጉዳይ ያገባል። ዝም ስንለው ሰራ ደግሞ የራስ ጉዳይ። ምንም እውነቴን ነው የምነግራቸው፣ መረበሽ የለባቸው። ማህበራችን የምንችለውን ማድረግ ነው እንጂ ያለብን ማለት ነው። ከምንችለው በላይ ስለሚሆን ማሰብ መጨነቅ የለብን። ትልብ መደሰት ነ ስንደሰት ጠላታችን ያፍራል። ይገርማቸው ትቶ ይሄዳል። እንዲያው ምንደሰት ምንደሳች ከሆነ ግን እንዲሁም ሌላ ቃ መብራት ሁሉ ሊያጠፋብን ይችላል። የታባታቸው እያለ ሊቀጥል ይችላል። እኛ ግን በዛ ምንደሰት ከሆነ ምንም አቅም የለውም። በእኛ የሚሰራው እግዚአብሔር ነው። በነገራችን እንደዛ ማሰብ የለም እና አብሮን የሚያርፍ ደስታ ማለት በማጣታችን ሁሉ መደሰታል፣ በመቸገራችን እመኑኝ ወደ ድህነት ምን ሄድ ከሆነ እየገባን ይሄዳል እና እንደሰታል እና ያዘኑት ይደሰቱ ዘንድ ሲል ነው። እንዲሁም ምናልባት በኃጢአታችን ምክንያት ብዙ ደዌ አግኝቶን ከሆነ ምናልባት ይሄ በምድር ላይ በኃጢአቴ በሰማይ በኃጢአቴ ምክንያት የሚገኝን ቅጣት ክርስቶስ በምድር እየከፈለኝ ከሆነ አድርግልኝ ብለን በደስታ እንቀበለዋል። ስለዚህ እግዚአብሔር ደግሞ ያን ስለማመናችን ብቻ ይቅር ይለናል። ተራላችሁ ስለማመናችን ብቻ። ዳዊት እኮ እንደዛ ነው ያለው። ምናምንቲ እየደምሰው እያለ ያ ሰሚውን ልጀራ ድንጋይ ሲወረወርበት እንደ እና አቢሳ የጦር አለቃ ሄጄ ልበለው ሲለው ተውት፣ እግዚአብሔር ዳዊትን ስደበው ብሎ ልኮታልና። አሁን እግዚአብሔር ሰው ስደበው ብሎ ይልካል? ግን ሃይማኖት ያለው ሰው በህይወቱ የሚገጥሙትን ሁሉ የእሱ የኃጢአት ማስተስረያ መንገዶች አድርጎ ስለሚቀበላቸው ያገኝባቸዋል፣ ይደሰትባቸዋል። ነደስ ዳዊት በብዙ መስክ ያገኘው በዚህ ነው። ልበ አምላክ እኮ የሚባለው ለዚያ ነው። በነገራችን ላይ ዳዊት የሚገጥሙትን ፈተናዎች በሙሉ ለመልካም አድርጎ ይጠቀምባቸው። ስለዚህ አንድ ክርስቲያን የሚደሰተው በዚያ ነው። እግዚአብሔር እንዲህ አይነቱን ደስታ ለሁላችን ያደለን። መጨረሻው እንግዲህ አንድ ሆነን የምንሰራበት ነው። አንድ ሆነን የምንሰራበት ነው። ይሄ እንዴት ነው የምንሰራው የሚለውን በምሳሌ እዚሁ ቅዳሴው ላይ ባለ አቅርቤ ለማጠናቀቅ እሞክራለሁ። ቅዳሴያችን ምን ይላል? ስለኛ ሲማልድ እንዴት አንድ እንደምንሆን ህብስት ሆና ለስጋው ስጋ ሆኖ ለምን የምትቀርበው ህብስት ከብዙ ስንዴዎች ነው የተሰራቸው። ከአንድ ስንዴ ነው ከብዙ ስንዴዎች አይደለም። ምናልባትም ደግሞ ስንዴዎቹ ደግሞ ከተለያየ ቦታ የተሰበሰቡ ሊሆኑ ይችላል አይችልም። ምክንያቱም ይቀላቀላሉ አይደል? አንዱ ስንዴ አንዱ ምርት ከአንዱ ምርት ይቀላቀላል አይቀላቀልም? እዚህ ምናልባት የደጋም የቆላም የምንም ይኖራል አይደለም። ይሰበሰብና በአንድ ላይ ሲዘጋጅ በጣም ይገርማል። ወደ አንድ ህብስት ይመጣል አይደለም? ይዘጋጃል። አንድ ህብስት ከሆነ በኋላ አንድ ስጋ ይሆናል። ልክ እንዲሁ ምዕመናንም ደግሞ ከብዙ ቦታ ተሰብስበን ምናልባትም ከብዙ ነገድ ራእየ ዮሐንስ የሚለው አይደለም? በብዙ ነገድ በብዙ ቋንቋ ሲያመሰግኑ አየሁ አይደለም? ነው ነው አይደለም? ከብዙ ተሰብስበን ግን ምን እንሆናለን? አንድ እንሆናለን። እና ቅዳሴያችን የሚለው ምንድን ነው? ልክ እነዚያች እንደ ህብስቷ ብዙዎቹ ስንዴዎች መጥተው አንድ ላይ ሆነው አንድ ህብስት ሆነው እንደሚቀርቡት ምዕመናንም ከብዙ ቦታ ከብዙ ድካም እንመጣና ያነጻንና ልክ የቆሸሸ ልብስን አንጽተው አጥበው በስርዓት አድርገው አንድ ላይ ያስቀምጡታል አይደለም? እግዚአብሔርም በዚያ በቅዳሴው ጊዜ ከተለያየ ቦታ ከብዙ ክፉ ልብ ከብዙ ድካም ከብዙ ኃጢአት የመጣ ነው ያጠራን። እያንዳንዳችን በየትኛው ቅጽበት የትኛውን ይቅርታ እንደምናገኘው
እኛና እግዚአብሔር እኛና ቆም ማንንም ያቀው ስለኛና ናችን እግዚአብሔር እኛና እግዚአብሔር ያልኩት ምንድነው እኛ ከእግዚአብሔር ጋር በሚኖረን ልብና በጸሎቱ ላይ ባለ ንቃት መጣን እምነት መጣን እናገኘው ያ ሙሉ ስለተደተን እንዳናገኝ እንችላለን አይደልም ልብሶች ገና ከመግቢያው ነፍሳቸውን አፍሰው ብዙ ይቅርታ ያገኙ ይችላል አንዳንዱ ሰው ደግሞ እስከመጨረሻው ገና ልቡ ያልተፈታ እየደነደነ ገብቶም ከመተቸት ማያርፍ ማይመለስ ሰው ሊኖር ይችላል እንደውም የሚጨመረው ቅዳሴ ውስጥ ሆኖ አጥያት የሚጨመር ሰዎች ይኖራል ወይ የተለያዩ ሰዎች እያየ ጌት እንዲያደርጋል ጌት እንዲያደርገው ወደዛ አበሳው አበዛችው እኛንም ያስኮነኑ ብዙ ሰዎች አሉ ደግሞ አይደል አሁን ሞባይል ስንት ሰው ያስኮነናል እኔ በተለይ አሁን ሞባይል ለመኮነኛ ይበጭ ከማቻን በጣም ይረብሽ ወለቴ ለምረጋችሁ ምይረብሽ ስአምሮይ ስለማይቀበለው ይመስለኛል በተለይ በእግዚአብሔር ቤት ሰው ለምን እንዲህ እንደሚያደርግ ሁሉ ይርብከም በጣም እኔም ላይ በቅዳሴ ጊዜ አይደለም ለምሳሌ ከቅዳሴው ጊዜ አሁን በኋላ በውስጥ ጎርደድ ይያል ይወራም ምን እንደሆነ አይገባኝ ማለት እንዴ ድንገት ወለም ቆሽሎ ቆይ ይደረጋል አይደል እንትኑን ወዘደው ይገርም በእውነት ነው ነገር ሲያ ግን ቆይ ይደረግ አይቴ ይደረግ በፍጹም ሊደረግ ምንም ነገር ቋል ምክንያቱም ያ የምህረት አውደ ምህረት ነው ማለት አይደለም ይሄ ላቆ አይደለም በጣም ብዙ ወታዎችን እኮ እናከራቸዋለን ማይደረግ አዳረግባቸው አይደለም ለተመደባው ይሄ በጣም አከራል ምክንያቱም ከዚህ ምህረት ምን አለበት ይቅርታ እርቅ ይሁን ከሆነ ምንጭ የእግዚአብሔር ምህረት እንደሚፈስ ደብል አይታየንም ወጥቶስ በጣም ከአየሩ ከነፋሱ ከፀሐይ በላይቆ የሆነ ምህረት ይፈሳል ወደ ሰው ሁሉ ወደ አማኞች ሁሉ ወደ ሚጸጸት ሁሉ ወደ ሰገዱ ሁሉ ወደ አጎነበሱ ሁሉ ይህን ያህል ምረብሻዋል በጣም ተገቢ አይደለም ግን ዞሮ ዞሮ ያነሳሁት ምንድን ነው እንጨምራለን ማለት ነው ያንንም ቢሆን መታቀስ አለበት የቻለ ሰው መታቀስ አለበት በጣም የሚታገስ ሰው የታደለ ሰው ነው አንዳንድ አባቶች አሁን በጣም ትግስታቸውና መንፈሳዊነታቸው ሲያድ ያን ጌታ ዝጉት ያለው ይህን ሌላቸውም ደጅ ሲዘጉ በነገራችን ላይ የምናውቃቸው አባቶች ሁሉ ከዳዊታቸው ማህደር ገንዘብ እየወሰደ ሁሉ አያዩትም እየጸለዩ ማለት ታውቃላል ያ ድረስ የማይሰሙ ሰዎች አሉ አይደል እኛ ደግሞ እዛ ባሉ የምታውቃቸው ሳንቲም ብትረብሽ ታነቃ ትችላል ይሄ ያሰኝ ይችላል ልብሳችን ገዘ ልቡናችን ዛጋ ከሆነ ማለት ሌላው ደግሞ የእውነት ከሆኑ ነገራቸው እኔ በተግባር ማቃቸው ሰዎች አሉ ለገዳም የሰጠናቸው ገንዘብ ሲወሰድ እያዩ ማያዩ ማለት እያዩ ከጨረሱ በኋላ እንደወሰደው ያውቃሉ ይባርክለት ብለው ዝም እኔ አውቃለሁ የማውቀው ሰው ስላለ ኢንፐርሰን ማለት ማቃቸው አባቶች አሉ እነሱ ለምን ህሊናቸው ያን ድረስ እስከ መታገስ እንዴት ጸና እንዴት በቃሉ ያደርጉ ትንሽ ነገር መታገስ እንዴት አቃተ እግዚአብሔር ለሁላችን ኃይሉን ያደለ ስለዚህ እንደዛ ስንቴዎቹ እንደዚህ ተሰባስበው አንድ እንደሆኑት እንደዚህ አድርገን ይላል እና ከዚህ ከእንትላለው ከቅዳሴ ጎርጎሪዎስ ካለ እዚህ ዲያቆን ሚካያስ ሲያልብልኝ ነበርና ከሱ እልባት ላውጣ እነሱን አንዱ ቤተሰባችን እንጨርሳለን ይሄን ግሩም የሆነ ወንድማችን ጋር ሆነን እንድንዘምር ደሞ አው ወበከማስታ አስተጋባይ ካለዛቲ ልስትንዘዝሩቲ ጂፍስታድ ባርዋውግ ወተጋቢ አኮነታተስተ ፍጹም ተወከማሁ ያነሂ አስተጋባ አነ በመለኮት ከምኩሉ ሊናኩይ ውስተ ሃይማኖት ከፍጽምት ቁጥር 27 ላይ ቅዳሴ ጎርጎሪዎስ ካለ እንዲህ ይላል ይቺን ህብስት በተራራና በኮረብታ የተበተነች ስትሆን አንድ ህብስት ተሰስባም አንዲት ፍጽምት ህብስት እንደሆነች እንዲሁም እኛን በጌትነት ከክፉ ህሊና ሁሉ ለይተህ በፍጽምት ሃይማኖት አንድ አድርገህ እግዚአብሔር ሁላችንም አንድ ያድርገን ከክፉ ሁሉ ህሊና ለይተህ ነው የሚለው ከነክፋታችን አንድ መሆናችን ነው ከነክፋታችን ሆናችሁ ቅዳሴው ወጀብ ይዘቱን ስናብራራና ያለን እንጂ አሁን ቅዳሴ እግዚአብሔር ሲቀደስ ዲያቆኑ ያጉጃል አይደል በሃይማኖት በሐሳቡ ድው የሆነ ቢሆን አይገርም ክርያቱ ሐሳብ ክፉ ሐሳብ ይዘ መሰራታችሁ አንችልም እና እዚያ ቅዳሴ እግዚአብሔር ላይ ይናገራል ለምሳሌ አንተን ደስ ከመያሰኝ ሐሳብ እንለይዘን መለየትን ስጠን ይላል ራሱ እግዚአብሔር መለየትን ይስጠን አሁን በዚህ ዘመን ለምሳሌ ብዙ ሐሳብ
አላሉ እግዚአብሔር ደስ ያሰኝ ግን ደስ ያሰኘው ደግሞ እኛ አናውቅ አይደለም ካህኑ ምን ብሎ ይለምንልን አንተ ደስ ከመያሰኝ ሐሳብ እንደለይ ዘንድ መለየት ለኛ ስጠን በቃ ምን ልደይበት መንገድ ፍጠርልን አንዱ ከሰው መራቅ ነው መነገራችን በተቻለ መጠን ከሰው መራቅ ማለት አሁን ደግሞ በሞባይል ከመጣ ሰውም ጭምር ለምሳሌ በፌስቡክ በምን ማለት ነው እሱም ሰው እኮ ነው አይደለም ጽፎ ቪዲዮ ሆኖ ምን እናደርገው ምን ሰው እኮ ሰው ጋር ነው አይደለም ባለፈው ከመግቢያችን በቀበለው ላይ ከዚህ ንራቅ አልኳችሁ እኮ ከዛ ነበር ሐሳብ ይመጣል ሐሳብ መለየታይ ከናሳባችን ደግሞ ከእግዚአብሔር ቤተሰቦች ጋር አንድ መሆናችን ስለዚህ ያን ከክፉ ለክ ያችን እንደሰበሰብካት ይላል እንደሰበሰብካት ከደጋ ከቆላ ሰብሰባ አንድ ድስ የምታስብ እንደነ ለክኛንም እንደዛ ከክፉ ሐሳብ ለይተ በአንዲት ኃይማኖት ፍጽምት በመተውን ኃይማኖት ምን ያደርገናል አንድ ያደርገን እግዚአብሔር አንድ ያደርገን ይገርማል መልካ ቁርባን ላይ ይወልጡም በቅጽበት አላት ምንድነው የሚለው ሰላም ይወርድ መንፈስ ቅዱስ ካህኑ የሚለው ማለት ነው እና ምንድነው እኛ سنቀበል በላሹ ይወልጡም በቅጽበት አላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወፍጹም ኪኑ በጣም ይገርማል ያ ስንከውን ደግሞ እኛ ምን ያረጋቸዋል ሌላ ይወልጡም በቅጽበት አላተ ክርስቶስ ይኩኑ ሰዎች የክርስቶስ አካላት እንዲሆኑ በቅጽበት ምን ያረጋቸዋል ይለውጣቸዋል በኃይለ ጥበቡ መንክር በማይነገር ጥበቡ በጣም ይገርማል እንዴት እንደሚለውጥ አናውቅ ልክ አሁን ህብስቱና ወይኑ እንዴት ስለውና ደግሞ እንደሚለውጥ እንደማናውቀው እኛም ደግሞ በማይታወቅ ጥበቡ ወደዛ ወደ ክርስቶስ አባልነት ምን ሆነ ልውጣል እጃችን የክርስቶስ እጅ እግራችን የክርስቶስ እግር አይናችን የክርስቶስ አይን መሆን ይችላል አንይት አንይት አረ እንደው የደና ሰው ባደረገልን የኛ ግን ይለውጣል ሰዎች እንደዚህ ለዛ ሆኖ ሲለውጡ ነው እኮ ሚነኩት የሚያድነው ለዛ ሚነኩት የሚባረከው ለዛ ወእጹብ ኪኑ እንግዲህ በቃ ድንቅ በሆነ ኪን ጥበብ የማድረግ ችሎታ በእግዚአብሔር በዚያ እጹብ በሆነ ችሎታ እንደዛ ሆኖ ምዕመናን ይለወጣል ይላል ከዚያ በኋላ ይሄ አሁን እኛ የምንጠላውና የምንተማመው አንድነት ስለማይሰማን እኮ ስላልተለወጠ ማለት ብንለወጥ እንደዛ ብንሆን እያንዳንዱ ሰው የኔ አካል እንደሆነ ሊሰማ ይችላል ታውቃላችሁ አይደል እዛ አንድ ሰው የእግዚአብሔር ሲሆን የማንም ሰው ጉዳት ያማዋል ምክንያት የሱ ሰውነት ሆኖ ነው የሚሰማው ልክ ክርስቶስ ለእያንዳንዱ ሰው እንደዚህ አይነት የፍቅር የርኅራኄ እንዳለው አንድም ሰው የእግዚአብሔር ሲሆን እንደዚህ እኔን በለው የት አባቱ አሻ እንኳን አለው ምን ልኮን የለን ማለት ነገራችን ላይ የለን ከክርስትና ውጹ ነው ወጥተናል የክርስቶስ አባላት አካላት ከሆኑ እንደዛ ሆነማ እና እኛም አንድ ከሆናለን ከክርስቶስ ጋር ሆነ የክርስቶስ ከሆኑ ጋር ሁሉ ለዚህ ነው ብዙ ጊዜ እናነሳዋለን በሶሪያ የሆነ ጉዳት ሲደርስ በደቡብ አፍሪካ በአውስትራሊያ በየትም ሲደርስ የሚሰማን ከሆነ ወደ ሰውነት እየተለወጥን ነው ማለት እየቀረን ወደዛ ማንመጣ ከሆነ እየጎደልን ነው ማለት እያነስን ነው እንደውም አንዳንድ ጊዜ ማንም ሰው በማንም ሰው ጉዳት ምንደሰት ከሆነ ሃይማኖት እኛ ዘንድ የለችም ማለት ነው በምንም መንገድ ለምን የፈለገ የሆነ ያህል አጥፊ አይሆን ባለፈው ማስቸዋለሁ እኮ አራያኖስን ደጋግም የማነሳው ለምንድነው ቅዱሳኑ እያረዳቸው እየከተፋቸው በጦር እያስወጋቸው የሚያሳዝናቸው እሱ ነው የነሱ ሰውነት አይደል ክንያቱ እሱን ያን የሚያስደርገው ክፉ መንፈስ በሱ ላይ የሰለጠነው ያዩና እሱ ራሱ እኮ የኔ አባል ነው የነበረበት የኔ አካል የክርስቶስ አካል ነው መሆን የነበረበት ግን በሱ ላይ ካደረው ሰይጣን የተመሰለ እሱ ይጨነቁለታል ነኛም ክፉ ለሚያደርጉ ሰዎች ካደረባቸው መንፈስ የተነሳ ስለነሱ የምንጨነቅ ያደርገን ቅዳሴው አላማ 3 ህብስቱና ወይኑ ተለውጦ ምን ይሆናል ስጋውና ደሙ ሰዎች ከኃጢአት ምን ይሆናል ይነሳሉ እንደለወጣለን በሙሉ ጸሎት ስለዚህ እያንዳንዱ ሄደት ምንተቀበባት ሞሮ አውቁ እስከ መጨረሻው ከመጀመሪያው እስከ መጨረሻው ስለዚህ ነው ቀድመን ተንደርድረን መድረስ ያለብን ለምን እዳውን ይሰረዛል ቢባል ሚዘብ ይሰዋል ለሆነው እ መንግስታውን ግብር ይቀራል ሰልፉን እንደው አላጨናንቀው እንዴ የነፍሳችን እዳ ሲሰረዝ ከገባን ኮተንትርትርን ምን ተወዘን ድንቅ ድንቅ ገፋ አድርገው ሊል አንልም ከገባን ምክንያቱም እኛ ለነዳም ይከፋችብን ራሱ እንደዚህ ብለን በማሰራችን ከዚያ በፊት ከነበረው ኃጢአት ላይ እንጀምራለን ይገርማችሁ ይሄ ራሱ ኃጢአት ስለሆነ ከባድም ስለሆነ ክህደትም ስለሆነ
kendi Allah sabuluk ziyaret yadına. Jemaah yang ramai, sahaja sosialnya orang mau wudah yadına. Jadi orang kalau home sendiri sah, agar acin tidak ada sebab kita sih mana lulus. Wudah yadına itu mesti ada, na. Andi arah kena. Kalau ni, Allah tak khusus yun, suci dia yun siapa tu? Bazi semua kerja sih ni mana baru bermula sahaja tapi mungkin ada tiada barang kerja lagi. Unah tengah aku kerja sih asal desen lengan lahir lezu barang sendiri pun. Ini ni fokus lah mana mana aku besar ni lindem ni waktu akhir syarat atau tuh kita ada di bawah ni. Ini desa ramu kota. Ia waktu ada nombi mesti tengah orang tua ni sih mana mana malam ni. Ya akhir syarat sampai macam ya selepas lepas nombi waktu. Eh ada? Aduan ni selepas lepas ada, ni asal buku ada, ni kurtu ada, ni asal kurtu ada. Macam rasa aku dina. Tiada sahaja. Mikor tahu, mikor tahu, mikor tahu, mikor tahu. Sebenarnya dihodun naun je. Semua itu nanggut pun ada. Tidak ada guna tu. Ya rasul tadi, orang kor tahu tidak ada mana. Aku sudah ada ruku. Mestau kau, mestau kau. Telah cahun, serbun, menun, mestau kau, mestau kau. Sebab tu, kerana sebab tu, dia jenat lebarakat yang tergelar. Kau yang suatu.